ደግሞ ስለ ታስኮችን አጠፋፍ ወይንም ታስኮችን እንዴት እንደምናጠፋ ዲሊት እንዴት እንደምናደርግ ሌላ ቦታ እንዴት ኢንሰርት እንደምናደርገው ወይንም ሌላ ቦታ እንዴት እንደሚከተው እናያለን። አንዴ ታስኮቻችንን ከሰየምን በኋላ ስናየው ለምሳሌ ሳኒታሪ ዲዛይን አያስፈልገንም ብለን ወሰንን እንበል። እዚህ ሜጀር ታስክ ውስጥ ምን እናደርጋለን? ይሄንን እንመርጥና ዲሊት ለማድረግ ነው ራይት ክሊክ አድርገን ዲሊት ታስክ ብንል ይሄ ታስክ ጠፋ። ስለዚህ በዚህ ሜጀር ታስክ ስር ያሉት አሁን ሰብ ታስኮች 3 ብቻ ሆኑ ማለት ነው። አርኪቴክቸራል ዲዛይን፣ ኤሌክትሮሜካኒካል ዲዛይን፣ ስትራክቸራል ዲዛይን። መልሰን ግን ያጠፋነውን ለመመለስ ወዲያው ነው ኢሚዲየትሊ ለመመለስ ደግሞ እዚህ ጋር እንመጣና አንዱ ዲሊት ማድረግ እንችላለን ወይንም ኤዲት ውስጥ መተን አንዱ ዲሊት ማድረግ እንችላለን። አለበለዚያም በሾርት ከት መጠቀም ከተፈለግን ኮንትሮልን እና ዜድ በተኖችን ኪቦርዳችን ላይ በመንካት መመለስ እንችላለን። እስቲ አሁን ያደረግነው ነገር አንዱ እናርገው። ሳኒታሪ ዲዛይን ተመልሶ መጣ። ሌላ ደግሞ አንድን ታስክ ለምሳሌ ኦርደራቸው ተለዋውጦብን ይችላል ካየናቸው በኋላ ከፈጠርን በኋላ ወደ ሌላ ቦታ ለመውሰድ ብንፈልግ ኢንሰርት ለማድረግ ብንፈልግ ሌላ ቦታ ለመውሰድ ብንፈልግ ለምሳሌ ኤሌክትሮሜካኒካልን እንሰደው ከዚህ አንስቼ ከሳኒታሪ ስር ማድረግ ብፈልግ አንድ ክሊክ መጀመሪያ ካደረኩት በኋላ እቺ የመስቀል ምልክት ከመጣች እንደመጣችልኝ ይዛትና ክሊክ አድርጌ ይዛትና ይሽጉትተዋለሁ። ከሳኒታሪ ስር ስደርስ ክሊክ ያደረኩትን እለቀዋለሁ። ከዛ ከሳኒታሪ ስር አደረገልኝ ማለት ነው። መልሼ ደግሞ ቦታው ላይ ልወስደው። ኤሌክትሮሜካኒካል ዲዛይን ከስትራክቸራል ስር ነበረ። ስትራክቸራል ስር ከተው እንደዚህ ምንድነው ማድረገው ማለት ነው? አንድን ታስክ እመርጠዋለሁ፣ ክሊክ አደርገዋለሁ። ከዛ በኋላ ክሊክ ካደረኩት በኋላ አሁንም ድጋሚ እቺ መስቀል ከመጣች በኋላ ክሊክ አድርጌ መልቀቅ ሳይሆን ክሊክ አድርጌ ይዘውና ወደ መፈልግበት ወስዳለሁ። ወደ ሌላም ሰብ ታስክ ስር መውሰድ እንችላለን። ለምሳሌ እዚህ ድረስ መጣ ማለት ነው። አሁን ሞቢላይዜሽን ቱ ሳይት የሚለው ታስክ የዲዛይን ፌስ ሰብ ታስክ ሆነ ማለት ነው። ያው ሎጂካሊ እንደዛ ስለማይሆን መልሰን ቦታው ላይ እንሰደው። እቺ መስቀል መጣችልኝ፣ ክሊክ አድርጌ ይዛታለሁ፣ ጎትቼ ወስጄ ታች እጥራታለሁ። አንድ ስቴፕ ስለዘለልኩ ነው እዚህ ወስደ መልሼ እዚህ ከሰተት ቦታው ላይ ተመለሰ ማለት ነው። ሌላ ደግሞ እዚህ ጋር ኦሬዲ ታስኮቻችን ከፈጠረን በኋላ የረሳነው ነገር ሊኖር ይችላል። ለምሳሌ ኮንስትራክሽን ስር አንድ ታስክ መጨመር ፈለገን እንበል። ከኮንስትራክሽን በፊት አንድ ታስክ መጨመር እንፈልግ እንበል። ኮንስትራክሽን የሚለውን እንመርጥና ራይት ክሊክ እናደርጋለን። ከዛ ኒው ታስክ ስንነካ አንድ አዲስ ቦታ አለን ተፈጠረልን ማለት ነው። እዚህ ጋር አዲስ ታስክ መጻፍ እንችላለን። ከሆርዲንግ and ሳይት ክሊኒንግ በኋላ ሙቪንግ ማቴሪያልስ ሚል ሃይፖቴቲካሊ ሆነ ታስክ ለምሳሌ እንፍጠር። ሙቪንግ ማቴሪያልስ አመጣ። በነገራችን ላይ ሞቢላይዜሽን ቱ ሳይት እዚህ ብቻ እናንጣት የመጀመሪያ ክሊክ እናድርግና ተበቀን የመጀመሪያ ላይ ነው ማለት አለበት። እዚህ ጋር ነው። ከዛ አሁን ምን አደረግን ማለት ነው? ከኮንስትራክሽን በፊት ሙቪንግ ቱ ማቴሪያልስ የሚል ታስክ ቢኖረን መጨመር ብንፈልግ መጨመር እንችላለን ማለት ነው። አንድን ታስክ ክሊክ እናደርግና ራይት ክሊክ አድርገን ከዛ ኒው ታስክ የሚለውን ስነካ አዲስ ቦታ ይፈጠራል። አሁን ግን ስለማንፈልገው ራይት ክሊክ እናድርገውና ዲሊት ታስክ እንደ ታስክ አይቶት አጥፍቶልናል ማለት ነው። ስለዚህ አሁን ታስኮችን ከአንድ ቦታ ወደ ሌላ ቦታ መውሰድ ይችላልናል፣ ዲሊት ማድረግ ይችላልናል፣ አዲስ ክሬት ማድረግ ይችላልናል ማለት ነው።